ከጠባብነቱ ይሄ አሁን ምድራጀው ክልል ለስራም ለበህር ከበህር በህር ሰዎች ጋርም ተደራጅ እዛው ተገኝተን ልማት ለማሰራትም ንግድ ዓለም ገብተን ለማሰራትንም የተለያየ በትምህርት ያሉ ልጆችም እዛ ሄዶ ስራ የማገኘት እድል ስላላቸው እዛም ደግሞ ልጆቻችን ሄዶ እዛ ስራ ካገኙ ሄደን ለመጠየቅም መንገዱ ራሱ ሰፊ ስለሆነ ለዚህ ነው አዲስ ክልል ከብዙሃኑ ጋር መደራጀት ማለት ለዚህ ይጠቅማል ብዬ ነው ማምነው። አንድ መሆናችን ነገ ስንሰራ ስንማር እንደገና የትም ስንሄድ ስንወጣ አንድ አይነት አለባበስ፣ አንድ አይነት አመጋገብ፣ አንድ አይነት የኑሮ ዘዴ፣ አንድ አይነት ባህል ካልቸር ስላለን እጅግ በጣም እንወዳለን። በባህል አንድ ነን። በቋንቋ ማንም ሌላ ቱርጅማን ወይ አስተርጓሚ በሌለበት መገባባት የምንችልበት ክልል በመመሰረቱ በጣም ደስ የሚል ነገር ነው። አንደኛ ክልሉ ደግሞ ከፍ ያለ ሪሶርስ ያለበት የተፈጥሮ ሀብት ያለበት በጋራ ተባብረን ተስማምተን ተወዳጅተን አብረን መስራትና መጠቀም የምንችልበት ትልቅ አጋጣሚ ነው የሆነው። አሁን የሚደራጁ ሁሉም ዞኖች ተመሳሳይነት ያላቸው ባህል ወግም የነበራቸው ከዚህ በፊትም የነበረ ነው። አሁንም ቢሆን ይሄ ደግሞ አንድ ላይ መሆን አንድነት ለውጥን እድገትን ለማምጣት ወሳኝ ሚና አለው የሚል እምነት አለኝ በራሴ። መልካ ምድሩ አንድ አይነት ነው፣ ተመሳሳይ ነው፣ ተደራሽነት አለ። በዚህ የህዝቡን ችግር ይፈታል የሚል እምነት አለኝ። እኛ በዱዓ በአምስት ወቅት በጸሎት እያደረግን እንፈታለን። ይህ ደግሞ አመራሩ ደግሞ ምድሯን ገነት አደርጋል የሚል እምነት አለኝ። ምክንያቱም ዞረን አይተነዋል። አገሩን በሙሉ እስከ እርባ ምንጭ ያለው መልማት የሚገባው ሚለማ አካባቢ ስለሆን የህዝቡን ችግር በዘላቅነት ይፈታል፣ አንድነትን ያመጣል የሚል እምነት አለኝ። ዛሬ የ3256 ወረድም ኖረናል። ይህ አንደኛ የፖለቲካ ስርዓቱ የአስተዳደር አመችነትን መፈለግ ካልሆነ በቀር ኢትዮጵያውያን በአንድነት መኖር ለኢትዮጵያ የሚበጅ አወቃቀርና አመለካከት ነው። እኛ የሚበጀን አንድነት ነው። በመሰረቱ ተናጥለን የምናመጣው አንድም ለውጥ የለም። እኔ አማርኛ ብችል እሱ ኮንሶኛ ወይ አለኛ እሱ ብችል እኔ ካላወቅኩ በመላትም ብትም ያውቃሉ። አሁን ብዙ ተማሪዎች በግብርና ኮሌጅ በእኛ ስር ናቸው ያሉት፣ ግን እነሱ ባያውቁ ከኛ ጋር ይገባባሉ፣ በምልክትም ቢሆንም ይገባባሉ። ስለዚህ እኛም ደግሞ እነሱ ጋር ከሄደን ባህሉንም ቋንቋውንም እዛ ጋር ተነጋግረን ተወያይተን ማሳድግ ይቻላል። አንድነት በአንድ እቅድ ላይ እኛ ሆነን ስንሰራ የራሳችን የሆነ ባህልና ቋንቋን የየራሳችንም አክብረን ይዘን ስንዞርና ስንሰራ በጣም የተሻለ ወይም እንበለጽጋለን ብዬ ነው በራሴ ማስበው። ወላይታ ህዝብ አንደኛ እንደ ኢትዮጵያ በሞላ ኢትዮጵያ ላይ ስራ ወዳድ ከመሆኑ ትልቅ አክብሮት ያለው ማንም ደግሞ ለማንም ምሳሌ የሚሆን ህዝብ ስለሆነ እነዚህን ወንድሞቹን ተያይዞ አብሮ ለማደግም ስራ ለመስራትም የበለጠ እድል የሚሰጥ ለሌሎችም ደግሞ በአስተማሪ ጥሩ ስራ ፈጣሪም ስለሆነ ስራ የሚሰራም ስለሆነ እነዛንም ለስራ የበለጠ የሚያነሳሳና የሚያበረታታ አቋምና አቅም ያለው ህዝብ ስለሆነ በአንድነት መሆናችን ለትልቅ ነገር ያበቀናል ብዬ አስባለሁ። አንድ ቤትም አንድ አይነት ሰው አይፈጠርም። አንዱ የአስተሳሰብ እውቀት ይኖራል፣ አንዱ የጉልበት ስራ ይኖረዋል፣ አንዱ ተባብሮ ሲሰራ ደግሞ ውጤታማ ይሆናል። አገርናል አይደለም ለዚህ ለደቡብ ክልል ለመላ ኢትዮጵያ እንዳም ተምሳሌ ትሆናል። ለምለምታለኝ መላ ኢትዮጵያን ይቀልባል ብዬ ገምታለሁ። ኢትዮጵያዊነትን ጨርሶ የማይፈቅ አደረጃጀት ነው። ኢትዮጵያዊነት ወደ መለያየት ሳይሆን አሁንም አንድነቷ እንዳለች እንደተያያዘ የሚቀጥል የኢትዮጵያዊነትን ስሜት አጉልቶ የሚያሳይ እንጂ በመነጣጠል የሚመጣ ምንም አይነት የኢኮኖሚና የልማት እንትንም እድገትም የለውም። ወላይታን ማለትም አሁን በሚፈጥረው በአዲሱ ክልል ብቻ ሳይሆን እንደ ሀገርም ጭምር የወላይታ ብሔረሰብ ስራን ለመስራት የትኛውም ቦታ ሰርቶ የሚያድርና ስራ ወዳድ ህዝብ እንደመሆኑ መጠን አሁን በሚደራጀው ክልልም ቢሆን የተለያዩ ስራ አማራጮችንም ጭምር ለማግኘት ለቀጣይ ለወጣቱም የተሻለ እድል ይሰጣልም የሚል በራሴ እምነት አለኝ። ከጫፍ ሀገርን ለማስከበር እንደሚነሳ ሁሉ አሁን ደግሞ ለልማቱ ጥይስ ያስፈልገው በቋንቋም በባህሉም ርቀት የለውም፣ ተመሳሳይ ነው፣ ቅርበት ነው። በአፍሪካ ደረጃ ቅርበት ያለው ህዝብ ነው። ስለዚህ በጣም ውጤታማ ስራ ይመጣል፣ ውጤታማ ይሆናል እምነት አለኝ። በዚህ በጣም ተስፋ እናደርጋለን።